مالت سو سينورو بتشارد لما درج على البيت كليلو كليلو يمن شلون نقدر لسه ما درج ونات بمسطات دهايا وناسو يلهم بفس لقوازينا لقوم بهل مقودانا سيون سلا يهود هيوتيم كنا هم نبر عند راسي مهو አሁን እንደ አርማው ብዙ ሺህ እንደሚሸጥ አይ ድሪንክ ኢት ኦልሬዲ ህልም የምታየው በእንቅልፍ ሳይሆን በስራ ነው ዶክተር ኤልያስ ገብሩ የአርማው ትሬኒንግ ሴንተር መስራች ነው ሂፕኖቴራፒስት ነው ሜዲቴሽን አስተማሪ ነው ፐርሰናል ዲቨሎፕመንት ኮችም ነው በተጨማሪ ደግሞ ደራሲም ነው አምስት መጻፍቶች በደም ባርጎ ጽፎ ለኛ አድርሶልናል በተለይ ይሄ አርማው የሚባለው መጻፍ በየወሩ በመታተም ኢትዮጵያ ውስጥ ሪከርድ እየሰበረ ያለ በጣም ትልቅ መጻፍ ነው ማንንም ሰው ከቤቱ ሲወጣ ጠዋት ራሱን አስተካክሎ እንደሚወጣ ሁሉም ሰው ጠዋት ላይ ሜዲቴት በማድረግ ሐሳቡንና ውስጡን አስተካክሎ መውጣት አለበት በሚል በደም ባርጎ ይገልጻል ዛሬ ደግሞ ድንቅ የሆነ ያይምሮ ምግብ ይዞልን መጥቷል ዝግጁ ከሆናችሁ ከኔጋ በመሆን ከፍ ባለ ክብር ዶክተር ኤልያስ ገብሩን እባካችሁ ወደ መድረክ ጋብዙልኝ አንድ ወቅት ላይ አንድ የስነ ልቦና ሕክምና የፈለገች ሴት ዲፕሬሽን የሚባል ህመም ያለባት ሴት የስነ ልቦና አማካሪ ወይም ሳይኮቴራፒስት ጋር ሄደችና ህመሟን ስትነግረው የገለጸችበት መንገድ ከፊቴ ትልቅ ተራራ ይታየኛል በጣም ግዙፍ ተራራ ነው ጋራ ነው ደስታዬን ጋርዶታል ከተራራው ጀርባ ፀሐይ እንዳለች አቃለሁ የደስታ ብርሃን እንዳለ አቃለሁ ይሄ ተራራ ግን ህይወቴን ጭለማ አርጎታል ምቆፍሮ አይደለም አለት ነው አልችለውም ብላ ገለጸችለት ሶ ይሄ ባለሙያ ሌሎች ከመናዎች ጋር ጎን ለጎን አንድ ስቶሪ ነገራት አሁን ምነግራቸው ስቶሪ ናሬቲቭ ቴራፒ እንለዋለን የነገራት ስቶሪ ስለ ፎቶግራፈር ነው ፎቶ የሚያነሳ ባለሙያ ታዋቂ ፎቶግራፈር ነበረ በጣም በሙዚየሞች በጨረታ በሚሊዮኖች የሚሸጥለት ፎቶግራፈር ነው ግን ህይወቱ ላይ አንድ የሚያልማት አይላንድ ነበረች ወይም ደሴት ሶ እዛ ሄዶ ሰንሴት ወይም ፀሐይ ስትጠልቅ ጀምበሯን ፎቶ ማንሳት ይፈልግ ነበር ህልሙ ነበር ይሄ በጣም ቆንጆ ፎቶ ማንሳት ይፈልግ ነበር ሶ ከቤት ወጣ ጓዙን ሸከፈ ሄደ ወደ አይላንዷ ሆቴል ያዘ ሴቱን አዘጋጀ ያው ስታንዲንግ ፎቶግራፉን አዘጋጀና ማታ ላይ ጀምበር ማዘቅዘቅ ጀመረ ፎቶ ለማንሳት መሞከር ጀመረ ቢል ቢሰራ አልሆን አለ ፀሐይዋን በዛ ሳይድ ሄዶ ባልኮኒው ላይ በዛ ሳይድ ሆሊ ሞክር ሲል ሻንተራሩ ሸፍኗል የአይላንዱ ማለት ነው የደሴቱ ሻንተራር በዚህ ሳይድ ሲሄድ ደግሞ ፀሐይዋ ትርቅበታለች ሶ ሂ ጌት ኮንፊውዝድ ምን ማድረግ እንዳለበት አልገባውም ስለዚህ የዛን ቀን ሳይሳካለት ፎቶውን ሳያነሳ ተኛ ማለት ነው ተስፋ ቆርጦ ያው መሸ በማግስቱም እንደዚህ ሞከረ አልተሳካለትም ሶ ዘ ሰርድ ዴይ ላይ ጧት ሲነሳ ሳምቲንግ ኒው ሃፕን አረገ ኪንድል አረገ ሆቴል ቀውን ሰበሰበ ቼክ አውት አረገ ወጣ ከሆቴሉ ገዛይት ሄደ ቢች ባህር ዳርቻው ጋር ሄደ ሶ ፎቶ ሴታፉን እዛ ጋር አዘጋጀ እስኪመሽ ጠበቀ ሲመሽ ፀሐይዋ መጣች በውቅያኖሱ ላይ ስትጠልቅ በጣም የሚያምር ፎቶ አነሳት ይሄ ፎቶግራፈር ፀሐይን ማዘዝ ይችል ነበር አይችልም ደሴቲቱ ማንቀሳቀስ ይችል ነበር አይችልም ያለመውን ግብ አሳካ ማለት ነው ለከይ ነገር ሲነግራ ቴራፒስቱ
لجي طاها سوما ها مومنت متالات ها مومنت سي متالات لكا هي كفيتي يتغردو ترارا علت بيهونم قديتا فلفيه قفري مالف አይተበቀብኝም አይ ካን ክላይምብ ኢት አይ ካን ጎ አራውንድ ኢት ከጎን ማለፍ ይችላል ሚለውን ነገር አሰበች ማለት ነው ሶ ከሌሎች ህክምናዎች ጎን ለጎን ይሄ ናሬቲቭ ቴራፒ በጣም አገዛት ይሄን ታሪክ ለምን አመጣውላችሁ መሰላችሁ ብዙዎቻችን ችግሮችን ለመፍታት ነው ሞክረው ችግሮቹን በፈጠርንበት ያስተሳሰብ አጥር ውስጥ ሆነን ነው ወይም ያመለካከት ግንብ ተከበን ነው መፍቴ ለማምጣት ነው ሞክረው ለዚህ ዛሬ ወናውሮስ ለምንድን ነው ስለ ነጻ አስተሳሰብ አስተሳሰብን ለመቀየር ዝግጁ የሆነ ክፍት ጥንቅላት እንዴት ማዳበር እንችላለን እቺን ቦክስ ያትስኪ now imagine this box በልቦናችሁ ባይነሊናችሁ እዚህ ሳጥን ውስጥ እንዳላችሁ አስቡ ውስጡ በጣም ይጨንቃል አይ ኖ ከጎንም ይታይ ነገር የለም ከላይ ተከልሏል ከታች ተከልሏል ጭልም ያለ ነው እፍን ያለ ነው የሚጨንቅ ነገር ተጣጥቃችሁ ነው የተቀመጣችሁት እዚህ ሳጥን ውስጥ ናው ከፊል ለፊታችሁ ሻንጣ ሙሉ ዳይመንድ ተቀምጧል ከሳጥኑ ፊል ለፊት እናንተ ግን አታዩትም መኖሩን አታውቁ ከግራ በኩል በጣም ስትመኙት የነበረው የሥራ አድል የትምርት አድል ቆጭ ብሏል እናንተ ግን አታዩትም መኖሩን አታውቁ በቀኝ በኩል በጣም ምትወዷት ለተዳር ምታስቡት ሴት ወይም በጣም ምትወዱት ለተዳር ምታስቡት ወንድ ቀለበት ይዞ ቆሟል እናንተ ግን ምን ውስጥ ናችሁ ቦክስ ውስጥ ናቸው አሁን ጭለማ ነው ድምጽ የለም ምንም ይታይ ነገር የለም ካላይ ደግሞ ለብዙ አመት ስጸልዩ የነበረው ፈጣሪን ስጨቀጭቁት የነበረው ይሄን ሰላም መንፈሳዊ ህይወታችሁ ላይ ማሻሻል የምትፈልጉት ነገር መልስ ይዞ መልአክ መጥቷል መልስ ይዞ ብርሃን ካላይ መጥቷል እናንተ ግን አታዩትም አትሰሙትም መኖሩንም አታውቁም ናው ከዚ ቦክስ ብርጥስ አርጋችሁ ወጣችሁ አይናችሁን ክፈቱ ሳጥኔን ሰብሮአለሁ ህልሜን አይዋለሁ እድሌን ይዘዋለሁ ኦኬ ስሜ ዶክተር ኤልያስ ገብሩ አእምሮ ይባላል የአያቴን ስም በጣም ነው የምወደው አያቴ ስሙ መጀመሪያ ሌላ ስም ነበር የነበረው ናረኛ ነበር ትምርት ቤት አልገባም ታላላቆቹ ትምርት ቤት ገብተው እየተማሩ ነው እሱ ግን ከብቶቹን እየጠበቀ በአጥር የሚወራውን ይሰማል የሚያስተምሩትን ትምርት ማለት ነው እና እዛን እንግዲህ አቦጊዳ ቄስ ትምርት ቤት ነው የኔታ ነው የሚያስተምሩት እና አስተማሪያቸው የኔታቸው ማየት የተሳናቸው ነበሩ ሰው የሆነ ቀን ጥያቄ ሲጠይቁ አጥር ላይ ተንጠልጥሎ ሀበል ሀበል ይላል ለበል ማን ነው ይልጅ ሀበል ለበል የሚለው ብለው ሲጠይቁ አይ እንደዚህ የሚባል ከውጭ ካጥር ላይ ተንጠልጥሎ ነው እንደዚህ ያለ ያለው እስቲ አምጡት አስከቡታሉ እዛ ይዘውት ወደ ቤት ነው ሄዱት ቅድማያቴ ጋር ማለት ነው ይሄ ልጅ ከዛሬ ጀምሮ ትምርት ቤት ይግባ ስሙ አምሮ ይባል አለ ሐኪም ነኝ በጅማ ዩኒቨርሲቲ ሌክቸረር ነኝ ስፔሻሊቲ በሳይካትሪ ነው ከዛ ውጪ USA ከሚገኘው ፕራዮሪቲ አካዳሚ ኮግኒቲቭ ቢሄቪራል ቴራፒስት ነኝ በማይንድፉልነስ ሜዲቴሽን ፐርሰናል ዲቨሎፕመንት ትራንስፎርሜሽን አካዳሚ ሰርቲፋይድ ማስተር ትሬነር ነኝ ከሁሉም በላይ ግን እምወደው ደግሞ ደራሲ ነኝ ልጆች አሉኝ አምስት ልጆች ደራሲ እንደሆንኩ አላቅም ነበር of course i love reading my mamba ወደ ነበር መጻፎች high school ያለው የአማርኛ መምህራችን አጭር ልቦለድ ጻፋችሁ ነው የሚል assignment ይሰጡናልና ክፍል ውስጥ 50 ምናምን ጽፈን ሰጠን አስገባን መጡ መምህራችን ልክ እንደገቡ እንትናቸው የቾክ ዳስተር አስቀመጡና ኤልያስ ገብሩ ማን ነው አሉ
لأني لمارك نيزاف كنت ألوشم كذا ساتوني ناسايمن تون أمبي بلا تشوالي لتماريوش يصاف كنت سلا تمرتويت فونقانا درو لجونان بانديس كتاك أماتو بكاتا تعبسو عالك أولو نگر عندلاي سيدو كايين شايبي تال بك أيدو بسكوتي غزالة تال مساك أميزو الجوش نبرونا السوكال غرس والبلا مو السوكال غرس والبلا مي بالام ستوري نبرنا سو يانن نون دو غار جيس اوف كوتس ناس سانه بلاچو تماروچ زير لافينج لايك يو لايك بتام يساقو نبرنا سچرس اچبچبو استماريچنم اچبچبونا وگ نال بولد اندزي نو مصاف يالبت علواچو سو هل مي هونا مالنو دراسين مصافن اوريدي ودالو اهون صافي نت اندم وددكو مالتنا ከዛ እንግዲህ መጽሔቶች ላይ መጻፍ ጀመርኩ ዩኒቨርሲቲ ላይ መጽሔት ነበረችን ለተማሪዎች ራሴ አምድ ነበረኝ ከዛ የውጭም እንግሊዘኛም ላይ አይቲንግ ጥሩ ነው መሰለኝ ግጥሞች ምናምን ብሎጎች ላይ ፖስት ይደረጉልኝ ነበር ግን ታሪኩ ደግሞ የሚጀምረው ከዛ በኋላ ነው መጻፍ ለማሳተም ሄድኩኝ ሁለተኛ አመት ተማሪ ነኝ ማንንም አያቀኝም ያው ዩኒቨርሲቲ ተሰነ ተማሪ ማነበው ነው መጻፊን አሳተሜ ፕሪንት አርጌ አስጠርጄ እንደዚህ ተሸክሜ ሄድኩኝ አሳታሚዎች ያ መጻፊን በቃ ደራሲ ለሆን ነው አትሙልኝ አልኳቸው ከዚህ በፊት መጻፍ አለ የለኝም ያን አሳተመው አሁን ላይ ሆኜ ሳወራው ኢትስ ሲምፕል ቲንግ ኢን ኢዛ ክራሽንግ ነው ልጅ ማለት ነው መጻፍ እነት ነው መነግራችሁ አንድ ስኮላር ሲነግረኝ ስፔሻሊ እንደዚህ አይነት ትልቅል ማለኝ አይነት መጻፍ መጻፍ ኢትስ ላይክ ኤ ፒኤችዲ ነው ያለኝ ኢትስ ላይክ ኤ ፒኤችዲ ቢኮዝ ይሄን መጻፍ ለመጻፍ ብዙ ነገር አገላብጧ ሪፈረንሶች አሉ ማታ ተጨንቋል እንክልፉን አጥቷል ከባድ ነው መጻፍ ጽፎ አሳታሚ ማጣት so it was painful at that time then I didn't give up መጻፍቶች ላይ መጻፍ ነው አመቀጥያለሁ ከዛ እንዳጋጣሚ ሆኖ ከቤተሰብ የሆነች 50 ሺህ ብር አገኘሁ እንግዲህ ኢማጂን የዛን ሁለተኛ አመት ተማሪ ነኝ ገና ወጣት ነኝ ብዙ ኒዶች አሉ ላፕቶፕ ግዛ ሞባይል ግዛ ዘነት ፈታንበል ቢሉ ጀለሶችም አይጠፉ ግን I was determined to be ደራሲ ህልም ነበረኝ ደራሲ መሆን አሁን እንደ አርሙሞ ብዙ ሺህ እንደሚሸጥ I dreamed it already ያን ብር ወደ መጻፍ ማሳተም አዘርኩት በራሴ ብር አሳተምኩ ማለት ነው ያው እንዳውዙ ብዙዎች ብዙ ሺህ ባይሸጥም at least I introduced myself ራሴን አስተዋወቅኩኝ ከህትመቱ ዓለም ኔትወርክ ዘረጋው ቀጣይ መጻፍ ሳወጣ without any struggle ማሳተም ቻልኩኝ ስለዚህ ማለም የመጀመሪያው ትልቅ ፈተና ነው ከዛ በኋላ ግን ሪያሊቲ ማረግ ያንን ህልም ወደ እውነት መፍጠር is challenging so with that challenge ነው የምታድጉት ማለት ነው ሌላው ስለ psychiatry ፓዜ ደሞ ስነግራችሁ እንግዲህ ስለ psychiatry ያለው ነገር የመጣው ከመጻፍት ነው እውነት ለመናገር so እንደነ Eckhart Tolle Paulo Coelho Napoleon Hill anab neberna most of them passed through mental illness in mezaf yezafu sawoch most of them be depression be leloch mental illness ust alfo no in neger yakenyo so bizu gize yamesegnalu snalepona balamawochen manamin mohon mifellegaw honestly psychologist neber gen unfortunately I was in natural science stream አላቀም ነበር ናቸው ሶሻል ሳይንስ እንደሆነ ሳይኮሎጂ ና ሳይ አይ ካንት ጆይን ሳይኮሎጂ ሰዎች ሳጣይግን ዴር ሳይካትሪ የሚባል ፊልድ አለ አፍተር ሜዲሲን ከተማርከ በኋላ በጣም ሳይኮሎጂካ ኢንተግሬትድ የሆነ ትምህርት አለ አለ ሶ አይ ጆይንድ መከራውን ግን አላቀም ነበር አልነገሩኝም ሜዲሲን ላይፍ ላይ ያለውን መከራ so ብዙ ጊዜ ሰምታችሁ ሊሆን ይችላል ቻሌንጂንግ ነው ህክምና ትምህርት ስትሮሽ ምንም ጥያቄ የለውም ምክንያቱም we are dealing with life የዛን ያገባኝም ነበር ተማሪውኝ ምንድነው የሚያጨናንቁን እንቅልፍ የሚያሳጡን ፈተናው ትንሽ ቀለል ቢያረጉት ግን ወተን ምን ፈርደው የሰውየው ተላይ ነው በራሴ መስራት ሲጀምር አንደርስታንድ ሳ ብዙ ሰዎች ታይም የለንም ሲሉ ሰማለውና ሜዲሲን ላይ 36 hours የሚሰራበት ታይም አለ all over the night ምናነብበት ታይም አለ so through that no ሶስት መጻፍ ያሳተምኩት ከባድ ነው በጣም እንቅልፍ ማጣት አለ
now they feel left ko jen dawra ya ragay yanne neger sacrifice makfale no malat so so open mindedness ko mawratachin befit you are here adalla zi mattachual giziachun energyachun buzu neger sacrifice argachu mattachual rase le masrat allebin yen neger mashashal allebin blachun yemattachut ስለዚህ ኦፕን ማይንድነስ እናወራ የመጀመሪያው ስቴፕ መምጣት ነው እሺ ከዛ በመቀጠል ይሄ መድረክ ባይኖር ይሄ ድሪም ሪያሊቲ ባይሆን እኔና እናንተ አንገናኝም ከዚህ በፊት ያያችኋቸው በጣም ድንቅ ድንቅ ሰዎች አታዩ ህይወታችሁ ላይ የምትለውጡት ነገር ይሄን ያህል አይሆንም ነበር ቴንክ ዩ የትም ቦታ ሄዱ የሆነ ነገር ስትሰሙ የሆነ ነገር ስታነቡ የሆነ ነገር ስትሰሩ ዘ ማክሲመም ቤኔፊት ማግኘት አለባችሁ እሺ ያ ማክሲመም ቤኔፊት ደግሞ የምታገኙት ፎከስ ኤንድ ኦፕን ማይንድነስ ነው ሌላ ታምር የለው ትኩረት አርጋችሁ መስማት ክፍት አርጋችሁ መስማት እነት ለመናገር ብዙ ቻሌንጆች አሉ እንደ ገለሰብ እንደ ማህበረሰብ እንደ ሀገር እንደ ዓለም ብዙ ስትረስ ውስጥ ነው ያለነው ማይካድ ነው ብዙ ዲፕሬሽን አለ ብዙ ጭንቀት አለ በራስ መተማመን አለ መቻል አለ ከቤት ሰቢዘን የመጣ ነው ኩርኩም አለ አስማች አስ ፖሲብል ሁሌም የተሻለ ነገር ለማየት መሞከር አለ ለምሳሌ ስለ ፋይናንስ እናውራ እንደ ግለሰብ አይደለም ማለት እንደ ሀገር we are in challenge እነ ቤዞስ እና አማዞን መስራቾች ከ90 በመቶ የዓለማት ሀገር በላይ ሀብት አላቸው እንደ ህዝብ 100 ሚሊዮን እና እኛ አንድ ግለሰብ ከኛ የተሻለ ሀብት አለ ኢማጂን how harsh is gates ከ130 አካባቢ ሀገራት ሀብቱ ይበልጣል especially africa including ethiopia አውሮፓ እና አሜሪካ ከኢትዮጵያ በልጠው የሄዱት it's not because of different land they respected their trainers mindset ላይ የሚሰሩ ሰዎችን አከበሩ psychoanalystዎችን አከበሩ philosophersዎችን አከበሩ ስለዚህ ተለወጡ ማለት ነው ገብቷችኋል ነቤዞስ በደረታቸው በስፖርት ወይ አትሌት ሆነው ወይ ዘፋኝ ሆነው አይደለም ይሄን አፍታ ያመጡት ማይንድሴት ነው they see things differently most of them ካንድ ጋራጅ ነው የጀመሩት ትንሽ የጋራጅ አንድ ኮምፒውተር ሁለት ኮምፒውተር እና ማይክሮሶፍት go and see እና አፕል አንዴ የቴክኒካል ሰው አይደለም ኢንጂነሪንግ ሰው አይደለም ያን አይነት ስራ መስራት አልች እኔ ማይንድሴት እናንተ ላይ ነው መስራት እዚህ ውስጥ ያሉ ኢንጂነሮች እዚህ ውስጥ ያሉ ቴክኒሺያኖች ይኖራሉ so you have to see things differently ባውንሳት ከነ even ነዳጅ ከመውጣላችሁ ሀገሮች የበለጠ ሀብት ማካበት የቻሉት they did things differently they see things differently ከዚህ ቻሌንጅስ መሆናችን አክሴፕት አርጉት እሺ ብዙ ጊዜ ኩራት አለ of course i love ethiopia ethiopia በየጽፍ ያለው ከኢትዮጵያ በላይ ወደው ሀገር የለም ደግሜ ይፈጠር እዚህ ነው ይፈጠር እንደዚህ አይነት ሀገር ይዘን እንደዚህ አይነት ታሪክ ይዘን still aid line ነው depend ያረጋግነው እንደዚህ አይነት ህዝብ ይዘን እንደዚህ አይነት social haft ይዘን ለምን እዚህ ላይ ብቻ መስራት ስላልቃተን ማለት ነው ማይንድሴትን መቀየር ስላልቃተን አዲስ ነገር የሚፈጠር ሰው መኮርኩም ስላልተው እና ቶማስ ኤዲሰን ኢትዮጵያ ቢሆኑ I doubt አምፖል ማግኔታቸው ሁለት የሲሳታት ቤተሰብ አንተ በቃ ባልቦናል ተቀጥል ነው ብለው ስለዚህ ዛሬ እሱ ላይ ነው ፎከስ አርገን እንሰራው ስለዚህ ስለ ኦፕን ማይንድነስ አወራ ደግሞ ዶንት ቲንክ አባውት አዘር ፒፕል እሺ ብዙ ጊዜ ችግሩ ይሄ ነው ቲንክ አባውት ዩርሰልፍ እዚህ ያላችሁት እናንተ ናችሁ እዚህ አንተና እዚህ ቢኖር ኖሮ ይሄን ቢሰማ ኖሮ እንደዚህ ነው ኢትስ አባውት ዩ ዩ አር ዩር ኦን ኢንቨርስ think about yourself ለዚ የሆነ ነገር ይዛችሁ እንድትሄዱ ፈልጋለሁ እንግዲህ ስለ ኦፕን ማይንድነስ እናውራ መጀመሪያ የሚቀድመው ምንድነው ስለ እውቀት ያለን አመለካከት ብዙ ሰው ባውቃለሁ ስሜት ውስጥ ነው ያለው እኔ ሜዲሲን ውስጥም ሳይካትሪስት ውስጥም ስማር the biggest thing ያገኛት ምንድነው ትሉኝ አለማወቅ የእውነት ነው ማለት አለማወቅ ነው የተረዳው ለምሳሌ አንድ ሰው እጅ ቢያሳያችሁ ይሄ ምንድነው ቢላችሁ መብላት መጠጣያ የሚጠቅም ኃይለ ማለት ወይማን እንደኔ ጻፊ ከሆነ ለመጻፍ ሰው እዚች እጅ ላይ ብቻ ከ25 በላይ አጥንቶች እንዳለ ታቃላችሁ ከ30 በላይ ጡንቻዎች እንዳሉ ታቃላችሁ
እዚች ከዚች ከሰዓት ማሰሪያ በላይ ባለችው እጅ ውስጥ ማለት not only that እንደዛ አንዲ እንደን እጅ ለመጨበጥ የሚካሄደው process ነርቭ blood vessel ምኑ ምኑ ተናቦ ከብሬን ጋር የሚሰራው ስራ is beyond explanation can we take it for granted ምክንያቱም ፈጣሪ አላስከፈለንም በነፃ ነው የሰጠ so ሌላ አልጨምርላችሁ ለምሳሌ pancreas ቆሽት ነው so ቃሪያም ታክል ቅጠል ነች እዛች ውስጥ ቤታ ሴሎች የሚባሉ አሉ ቤታ ሴሎች ከዚህ ቃሪያ ከመታከል ትንሽ ፓርት ነው የሚይዙት እነዚህ ቤታ ሴሎች የሚያመርቱት ሆርሞን አለ ምን ይባላል ኢንሱሊን just medicine ተማሪ አለ መሰለኝ ኢንሱሊን አይደለ so ኢንሱሊን ለሁሉም የሰውነታችን ሴል አስፈላጊ ነው ለሁሉ ምን ባለው ምግብ breakdown ሆኖ glucose ነው የሚሆነው አይደለ so glucose ሴሎች ውስጥ እንዲገባ ነው እንቀሳቀስ I'm using energy ATP so yeah ATP እንዲሆን we need insulin otherwise we are dead ያን ሁሉ body ውስጥ የሚሄደውን insulin የምታመርተው ግን ትንሽ beta cell እዛ pancreas ውስጥ ያሉ ናቸው እነዚህ ሲጎዱ ምን ይባላል ምን ያመጣል ስኳር ህመም diabetes ሰው ከውጭ insulin ይወጋል ወይ መድኃኒት ይወስዳል ያላ ማስተካከል kidneyችን በተያዘ በጣም ትንሽ የነች ቀኑን ሙሉ አንድ ሰዓት በቃ ክፈለኝ ሳትል ዋታ ጣራለች ቶክሲን ታስወጣለች ምንትላ ደማችንን ታጣራል እና አድርገውና ፌል ስታረገስ ከዚህም ይበልጥ ፍሪጅ የሚያክል ዳያሊሲስ ማሽን ያስፈልገናል በየሳምንቱ በየለሳምንቱ ይከፈልን አድርገን so እያንዳንዱ for granted ምን ወስዳቸው ነገሮች ዲፕ ስራ ነው የሚሰሩት አናቀም ሰው እኮ ስለራሱ አውቃለሁ ብሎ ይጨርሳል መጀመሪያ this arrogant ነው ስለሌሎች አውቄ ይጨርሻለሁ ከዛስ ስለፍጥረት ሁሉ አውቄ ይጨርሻለሁ ይላል ያም እኮ አይበቃው ወደ ላይ ሄደ he thinks he knows everything about god ስለራሳችን እንኳን ለማወቅ በጣም ከባድ ነው ስለአይን ስፔሻሊቲ ሲማሩ ሜዲሲን ከጨረሱ በኋላ 3 4 5 አመት ቆይተው ስፔሻላይዝ ያረጋሉ ከዛ ስለ ጥቁሩ አፓርት ብቻ ሰብ ስፔሻሊቲ ያረጋሉ ያው ሁሉ ተምረጉ ስላይን ሙሉ ያቁም how can we say we know everything ለዚህ ነው ስቴፈን ሃውኪንግ the genius physicist ስለ ዓለም አውቅ ሲናገር ምን ይላል the greatest enemy of knowledge is not ignorance it is the illusion of knowledge ያለም አውቅ ምክንያቱ ዓለም አውቅ አይደለም አውቃለሁ የሚል ብዥታ ነው ስለዚህ most of us we think we know everything and ያዝ ነው አስተሳሰብ ያዝ ነው አመለካከት ያዝ ነው attitude we think this is perfect no we are not እንደ ግለሰብ ሳይሆን እንደ ዓለም እንደ ሰው ልጅ እንደ አሁን civilized society እንላለና ከቴክኖሎጂ ምናምን የሰው ልጅ ስካውን ባለው ጥናት ስካውን በደረሰበት ደረጃ ስለ ዩኒቨርስ የሚያቀው 3% በታች ነው ታውት ዩኒቨርስን ስለ ዓለም ስለ ውቅያኖሶች ምናቀው below 20% ነው ከሃያ በመቶ በታች ነው ስለ ውቅያኖስ እዚህ አጠገባችን ስላሉ 80 በመቶ only god knows ምን እየተካሄደ እንደሆነ ማለት ነው ታውትሽ እሱን ዓለምም ሰፊ ነች ስለ ሰው ልጅ ስለ ብሬን ምናቀው less than 10% ነው so how can we say እንደ ኢትዮጵያ አይደለም ማለት እንደ ኢትዮጵያ ውቅያኖስ ገብተን የሚጠልቅም ሰው ውሃም ፈራለን ገብቶ ያጠና ሰው መኖር አይዳውት ግን እንደ ሰው ልጅ ሶሳይቲ እንደ ዓለም ህዝብ እንኳን የሰው ልጅ ሚሊዮን ስፒሺስ ብናየው we are too far not only that we are too small ለመኩራት የሚያበቃ ሳይዝ እንኳን የለንም እኔ አሁን እዚህ ጋር ቆሜ አሁን ዴቭ ረጅም ነው እዚህ ጋር ቢመጣ ስቶል ከዛ ከኛ አራት እጥፍ የሚበልጥ ሰው ቢመጣ ደግሞ ያው አክፎም ያነሳን ይችላል ግን ከዛ ሰው ምድርን ብናወዳድራት 3.5 ሚሊዮን እጥፍ ትበልጣለች ምድር ከአንድ ግለሰብ እዚህ ቤት ውስጥ አንድ ሳንቲም ብትወድቅ ሳንቲሟና ቤቱ ምን አይነት ነው ልዩነቱ ይሄ ቤት ደግሞ ሳንቲም አርጉትና ሌላ ቤት ውስጥ አስገቡት so it's beyond our imagination ስለሆነ ማይገባን ስለዚህ ዓለም በጣም ትልቅ ነች ከአንድ ሰው አንፃር how can you say no everything ምናቀው በጣም ትንሽ ነው ዓለም ትልቅ ነች of course እስኪ ፀሐይ ጋር ግን ቅርባ ኮከባችን ጋር ውሰዷት ፀሐይ ውስጥ 1.3 ሚሊዮን ዓለሞች ማስቀመጥ እንችላለን 1.3 million we are like a virus in the Milky Way galaxy I'm telling you the truth lazino tsadkanum
تلالك درجة الرسوب صوبش ما ترش عليهم إنه يمين من هنا يمدوت عند بروس لي تناقشون ستوري دمو شير لارجع شوهم عند بتأم استمارين برا وات ناو ترينر ناو يا بتهيمو لايف كوتش ناو نا بدهم غوبز ناو سياستماريون كده كتماريو شاندو إيهن إيهن نجار كو أتاكم إيلوال أوكي مثالين جالارا كوم أوكي يأتي جينا موقع مثلاً سيل عند تلك بلش ما قل لي أستماري على like guru ميلو أشوف ماله نبناش so زاهدة من مارا لبهن لا موقع أوكي على so وطعتنا هيدا نات أجا بتشو كجالة أستمروني هني نقط فلقالو وده في ترسون كمال أدي بفي توقاتو مورس فلقالو على كج بالالوت شاك الربولات يتتا مستمر جمرو ساتشو يساتشون تباب مالتنا سيناكروت ياكي تايك ألبه مال كومنت يا رجال انترابت يا رجال شوال مال مالي قبال ندزي بيهون السلال لا بطعم انتن يالس يستكرا شو الشيكو عن ديالونا مان قرقريون يزومتو دقامي قرقريون يزومتو نا كيتلون شايو لايتن بلو مملات جمرو مولتو مفسس جمرا شايو ترابيزا هولو نگر تبلاش ara memory bakal kaz chale bomolto alku ibakal sikochar yemettahu yenen shay lemetetat madala ni muru burjiko izatimta unas lemenager som yadgew adis neger sikabbal kalona yallebet kahona he is not growing manat and so it technician kahona it lemmar aygaba lemadeg no aygaba so simmarak he grow ከነበረበት አሁን ነገር ጨመረ ህይወታችሁም ላይ እንደዛ ነው መሆን ያለበት ነገር ግን too much discouraged እንድትሆኑ አይደለም ሙቀታችን ትንሽ ነው ምናም ብዬ ነገርኳችሁ ፈርትናት ሮሴል ሚባል ስለ ኖሌጅ ሲያወራ ምን ይላል we know very little and yet we know very much like and still more astonishing that so little knowledge can give us so much power የሰው ልጆች ብዙ አለማውቃቸው ኦፖርቹኒቲ ነው ለምን ትንሽ ያወቀ ሰው ብዙ ፓወር ይኖረዋል ድሮ ሰው ስልክ ሳይኖር ስለ ስልክ ሳያቅ ራምቤል ትንሽ ሊኮሊውን ይችላል ያቺ የሞከራት ነገር ግን ስልክ ዓለምን ትራንስፎርም አርጓል አይደል ሰው ግን እንደ ኢትዮጵያ ላይ ሲመጣ እንደ ተባለው ይማ ሰው እንዴት እዛው ነው ዚያውራል ያጋነንት ስራ ነው ኦፍ ኮርስ አላንዳን ሰው አጋነንት ነው ቀኑ ሙሉ ስልክ ይዞ የሚውል ሰው አለ knowledge ብዙ አለመኖሩ it's also እድል ነው ትንሽ ሚሞክር ሰው ብዙ ፓወር ይኖረዋል ማለት ነው so ስኮላሮች ምን ይላሉ knowledge ለማግኘት መጀመሪያ confusion ያስፈልጋል ግራ መጋባት ያስፈልጋል አሁን እናያቸው ነገሮች በሙሉ የተፈጠሩት ከconfusion ነው why ከማለት always ready to question something why ndazi internet saymata fit za hono zi malak bichil say message bilo confused yone so allo posta andor metabek why ala so no internet yefetter silken yefetter etiopia la ndazi aynet innovation ndimata we have to be questioning ev matayek lemedu simplach consume atargosh ይሄን ሁሉ ነገር ለማድረግ ኦፕን ማይንድድ ለመሆን ማይንድ ሴትን ለመቀየር ሞቲቬትድ ለመሆን ራይን ለማየት ህልምን ለማየት ትልቁ ዲቫይሳችን ምንድነው? this angle እሺ ትልቁ ዲቫይስ እሱ so angle የሰው ልጅ ትልቁ ሀብት ነው ሰውን ከእንስሳ የሚለየው ከዚህ በላይ ያለው ነው ሰውን ከሰው የሚለየውም ከዚህ በላይ ያለው ነው ይሁሉ አብዛኛው ግሉኮስ የሚሄደው ወደ ብሬን ነው አብዛኛው ኤነርጂ የሚሄደው ወደ ብሬን ነው ሁሉም ሰውነቱም ይለፋው ነገራችን ላይ ሰው ሞተ የሚባለው አንጎል ሲሞት ነው እሺ ኮግሊት ሲቪናሪ ብዙ አሳይመንት አለ so ይሄ አንጎላችን ግን ልክ እንደ ኩላሊት እንደ ልብ እንደ ጉበት ፍጹም አይደለም ይጎዳል ሰው ያስመሰለ አይደለም አውቆ አብዶ አይደለም በጣም ጠላው ቃል ራስን አጨናንቆ አይደለም ራስን አታጨናንቂሉታል ሶ አንዛይቲ ይዞት ኬሚካል ተዛብቷል እዚህ ውስጥ ኢንሱሊን እዚህ ጋር ተጎርቷል እዚህ ጋር ደግሞ ነዶፓሚን ሴሮቶኒን ምናምን ላቸው ኬሚካሎች አሉና ሲዛቡ
የአምሮ ህመም ሲቆስል አታዩም ሲደማ ሲያብጥ አታዩም ጭንቅላቱ ባህሪ ነው የሚቀየረው አስተሳሰብ ነው የሚቀየረው ስሜት ነው የሚቀየረው እንደቀጥሙ ተራራ ነው የሚናደባችሁ ዲፕሬሽን ሲሆን ሲቪር ዲፕሬሽን ሲሆን የኛውን አምሮ ህመም መንገድ ላይ ራቆቱን ቆሻሻ ልብስ ይዞ ዱላ ይዞ ሴቶች ሚሮጡት ስነ መስለኝ አምሮ ህመም ሲባል ኦፍኮርስ ዳትስ ዋን ኦፍ ዘም ግን ከ300 በላይ ያምሮ ማማይነቶች አሉ። ለብሶ ሄደ ስራ ስለሰራን ወይ አር ቶታሊ ኦኬ ማለት አይደለምና ከዚህ ጋር ተያይዘው ደግሞ ዶንት ቢ ሌዚ ቱ ጌት ሄልፕ እርዳታ መጠየቅ ይጣላል ያገሬ ሰው ለምን እንደሆነ አላውቅም። እርዳታ ይፈራል። ባምሮ ማማ ብቻ እኮ አይደለም ላችሁ አካላዊ ህመም አረዛ ትንሽ ነገ ይተውኛል እስቲ ከዛ መጨረሻ ላይ በቃ ሬዛ ነው የሚመጣውኛ ጋር ኢን ዲ ስቴጅ በቃ ማን መልሰው ደረጃ ሲደርስ አኪሞች ጋር ይመጣል ወጭ ሄዶ መታከም ይባላል ዩ ኖ ዘ ሪስ ለዚህ ያምሮ ህመምም ራስን እስከ መጉዳት እስኪያደርስ ሰውን እስከ መጉዳት እስኪያደርስ ንብረት እስከ ማውደም ስራ እስከ ማቆም ሳይደርስ በፊት ራሳችሁ ማየት ልመዱ ያቱም ይሄ ማሽን ጤነኛ መሆን አለበት እሺ ያውን ሁሉ ምናወራው ነገር እንዲሰራ ማይንድ ሴት እንዲኖር አዲስ ነገር ለማሰብ ዊ ሃቭ ቱ ሃቭ a healthy machine. Printer achin katabalasha, we can't print a paper. This is a machine. Betam extraordinary machine. Machine selachu ndai kallabach. Betam extraordinary machine. Menakaw gana alamawqachinen no menakaw selamru. Gin illnessu is real. Milon yazulin shi. So, kemna metayeken attifru. Andand medrekochim lay slime mine. real diagnosis kimna miasfelgachum sowoch minna yallen like open minded people sinel say embrace being wrong najin netoboch yazo yemejemerao sitatin lemekebal weyim tasasichallo lemalet zigiju mohon open minded mohon malet faktin mekebal alat ካንታችን እስቲ ያለው ምን የጤናችን ሁኔታ ትምርት ላይ የተኛን ከሆነ በሶሻል ሚዲያ ሳናጠና ያሳለፈን ከሆነ ስራ መስራት ያለብን ይላል ካልሰራን we have to accept the fact አይ እንዴ ነው ይልልኝ በቃ እንደዚህ ቃል አለኝ ይሄ ነገር አለ የለም እኮ so open minded ለመሆን መጀመሪያ you have to know ያላችሁንና የሌላችሁ ያሌላችሁን እሺ ብላችሁ ማቀፍ አለባችሁ ከዛ ይሉኝታ ብዙ ሰው ድሪም አለው ድሪሙ ለመኖር ሲል እንትና ምን ይለኛል እንትና እንዲ ቢያረገኝስ እንዲ ቢሉኝስ ኢትዮጵያ ለእውነት ለመናገር እንደዚህ አይነት መድረክ የሆነ ሰዓት ታቡ ነበር እውነት ነው የምነግራችሁ አም ሶ ግላድ እንደዚህ አይነት መድረክ መኖር አሁን there is social conformity የምንለው አለ በሳይካትሪ ላይ collectively ያለን መስተጋብር አለ So we blame all together. We accept all together. በቃ ለምን እንደ ይሄ ማውሰታት ነው በቃ በሉት ይሄ ልክ ነው ከነን ከነችግሩም ከም you have to be self centered የራሳችሁ መንገድ ያስፈልጋችሁ የራሳችሁ መማዛዘን ያስፈልጋችኋል የመጨረሻው ደግሞ ቀደም ያልኳችሁ question everything መጠየቅ አንድ ሰው መጥቶ ይሄ ጥቁር ነው ሲላችሁ okay የሆነ ጊዜ የሆነ ፎቶ በጣም ፌመስ ሆኖ ነበር አይታችሁ ታላል is it gray or black ያሉ አንዳንድ ሰው ያ gray ነው አንዳንድ ሰው ያ black ስለናንተ ጥቁር ላይ ሆነ ይችላል question ማድረግን ግን ለመዱ ለማደግ ምን ያስፈልጋል መጠየቅ ያስፈልጋል እንግዲህ ከዚህ ቀጥሎ መመጣላችሁ so open minded መሆን ጥቅሞች አሉት እሺ ከዚህ ቀጥሎ ወደ meditation እንሄዳለንና open minded መሆን ብዙ ጥቅሞች አሉት አራቱን ለምሳሌ የመጀመሪያ ሃፕኒንግስን እንደ ዲስከቨሪ ለማግኘት ይጠቅመናል ስለዚህ ሁሉም ሰው የሆነ ነገር ሲፈጠር ያያል እኮ ሁሉም ሰው እኩል ነው የሚያየው እኩል ነው የሚሰማው አንዳንድ ሰው ግን ኦፖርቹኒቲ ያያል አንዳንድ ሰው ህይወቱን የሚለውጥበትን ዲስከቨሪ ያያል እዛ ነገር ውስጥ ለምን is open minded ዲስከቨሪ ሲያገኝ ምን ይባላል ክሬተር በዛ ላይሰንስ አለው ላት ፓተንት አለው ብር ያገኝበታል ደስታ ያገኝበታል ህልሙን ያገኝበታል ጥሩ ትዳርም ያገኛል
ስለዚህ always happening ዎችን እንደሌላ ሰው መታየው አትሆኑ ማለት ነው ነገሮችን ለየታላ አንግል መታየው አዲስ መነጽር ይኖራቸዋል ሌላው new knowledge new possibility ነው ማቁና ሚያቁ አንድ አይደለም እነሱ ነው መናገራቸው እዚህ ጋር ተጻፈውን ማውቅ is good አይደል religion ላይ እንደሙቀት ትልቅ ባሉ ያለው ነገር አለ አለ ሙቀትን በማጣታቸው ስለዚህ እኛ እዚህ ኢትዮጵያ ላይ ተወልደን አንዳንድ ነገሮች ስንሰማ ለመቀበል ወይም ሮንግ የሆነ ነገር ሮንግ ነው ምንለው ምንድነው ስለምናቅ ነው ቤተሰባችን በግድም ቢሆን መጽሐፍ ቅዱስ ቅዱስ ቁርአንን አስነብቦናል ስለዚህ ይመጣስ ሁለታ ማለት ነው ከዛ ስናቅ ምን ይመጣል የተሻለ ነገር ይማሰብ ይመጣል ህልም ይመጣል ኦኬ እንዲህ ከሆነ እኮ ይሄ ጋፕ አለ ማለት ይመጣል ያን ጋፕ ስናይ ማንኳኳት አንኳኩ በር ጋቁሙ አይደለም ማንኳኳት ደግሞ በር አትፈልጉ እሺ እዛ አካባቢ እዚህ ጋር ነው የምታንኳኩት you have to ask እዚህ ጋር ነው ያለው ጨዋታ ያያችሁ ሁሉ ነገር ህይወትም እምነትም እድገትም ከላይ ነው ሌላ problems opportunities ማማረር ትተዋላችሁ ባጭሩ ምነግራችሁ ችግር ሲፈጠር ወደ ማማረር አትገቡ ወደ እድል ነው የምታዩት ምን አይነት እድል እናንተ ማሳደግ ያድል ምድር ላይ ተፈጠርነው እኔ ለማደግ ነው እኔን ከጠየቃችሁ ከተወለድንበት ማንነት የተሻለ ሆነን እንድንሄድ ሌላ ታመር የለው ፈጣሪ የሚፈትነው ማንን ነው የሚጠላው የሚወደው ለምን ለምን ስለሚጠላው ነው የሚወደው የሚፈትነው እንዲያደግመው ነው እንዲጥለው ነው እንዲያሳድገው ለማደግ አፍቱ ጎትሩ ቻል እንደ ወርቅ መፈተን ያስፈልጋል በሰዓት ዝም ብሎ ወርቅ አይቆንም ምን ሄደው መንገድ ምን አድርገበት መንገድ ነው እዚህ ዘሮን ጉየም ልናደግ እንችላለን ማለት ነው so failure ወደ success መቀየር በቃ ተስፋ መቁረጥ አይኖርም open minded ስንሆን እንደማ ደሊቅ ያሬድ እንደማ ዳልበርት አንስታይን ፈጣሪ ሊኮረኩመኝ አይደለም ያሳድገኝ ነው የሚለው ሜንታሊቲ ኖረናል ያ ሜንታሊቲ ሲኖረን ደግሞ ከኛ አልፈን ለሰው እንተርፋለን እንደ ማህሌታይ ውብ ነገር እናወርሳለን እንደ ኢነርጂ ሩል ዓለም ይለውጥ ፎርሙላ እናመጣለን ሌላ ነገር አይደለም ካሁን ካለበት ራስን ከፍ ማድረግ ሶሳይቲን ከፍ ማድረግ ሃየር ኮንሺየስነስ ምንለው ማለት ያ ነው እድገት ማለት ለኔ all of us ኢነርጂ አላችሁ አይ ቲንክ ላስት ታይም ካልፋ እና ነጽ ይመጣው ሲያወራ የሰማሁት ቪዲዮ በደንብ አስተምራችኋል ስለ ኢነርጂ so ኢነርጂ ሲቀየር ነው ሪያሊቲ የሚቀየረው energy ካልተቀየረ if you have all of us negative energy ኖሮን reality positive እንዲሆን አንጠብቁ ሁሉም ሰው negative መጥፎ ነገር ያሰበ reality negative ሲሆን እንዴ ለምን ይላል you created it የዘራነው ነው ምናጭደው የዘራነው ሲባል ዘር እንትን ባቄላ አይደለም ሐሳብ ነው ምንዘራው መጥፎ ነገር ነው ምንዘራው negativity ነው ምንዘራው as much as possible negativity ሲዘራ በpositivity መልሱ negativity is everywhere አሁን ስለዚህ ሜዲቴሽን ጥቅሙ አንዱ እሱ ነው ግን እንደ ቻይና በጣም ተጠቅመውበታል በጣም ተጠቅመውበታል ዓለም አቀፍ 180 ሀገራት ላይ ሴንተር ያላቸው you know ዘምነ ሳድጉሩ እና ስሪ ስሪ ራቪ ሻንከር they changed the people open minded ለመሆንም አንዱ ይሰራው ሜዲቴሽን ነው ምክንያቱም open minded ለመሆን ራስን መመልከት ያስፈልጋል self discovery ያስፈልጋል ማንኝ self awareness ያስፈልጋል open minded መሆናችሁ ምታቆት ቀደም እንዳልኳችሁ ሁለት ሰዎች ሲጣሉ አስቡ መሃል ላይ ቆማችሁ ሁለቱም እንደነ I'm right nobody says I'm wrong ሚሊዮኖች የሚያልቁት በዚህ አይነት ነገር ነው በነገራችን ላይ ስለዚህ open minded የሆነ ሰው ግን is ready to accept that is wrong then peace ይመጣል ማለት ማሁን ያዛችሁት ማንኛውም ማስተሳሰብ ማንኛውም አይዲያ is not you is some
product of you. Kyaatum zare yallachu ready yalla neger chala idea lchemur chilallachu. Ene gen idea ani beqa sasabe ihe no blachu kezekachu then you will die for it, you will kill for it manat. Basawoch chama sir rasachin argen masemna mibalal adar yanne no mastazazanum udetam miimetaw malat no. One of the best mindset book writers, psychologist Carol Dweck mentalalech ይህ የማይንድሴት ቼንጅ ወይም ኦፕን ማይንድ ቼንጅ የሚመጣው ኢዝ አባውት ሲይንግ ቲንግስ ኢን ኤኒው ዌይ በአዲስ መንገድ ማየት መቻል ነው ነገሮችን ቅድም ስጀምር እንደነገርኳችሁ ታሪክ ማለት ነው ወይን ፒፕል ቼንጅ ቱ ግሮዝ ማይንድሴት ዘይ ቼንጅ ፍሮም ጀጅ ኤንድ ቢ ጀጅድ መፍረድ ብሌም ማድረግ ከሚል ማይንድሴት ወደ ለርን መማር ስለዚህ ይሄ ነው ማይንድሴት ትራንስፎርሜሽን ዘ ፈርስት ስቴፕ I'm always ready to learn. ani la rase moddo sun kulle madis neger simata kalon meditation center alkaftam etiopia lay betamar kabban can I learn it I saw it myself open minded yehonu sawoch lememarna lemeshashal zigiju nacho malatno and asatmaj neberna ብዙ ጊዜ አሳካለትም ይለፋል ምን ይላል ከና ከያዘም አንድ ሁለት አሳ ነው ከሚስቱ ጋር ጭቅጭቅ ነው ምልታ በላይ ያገባህኝ ይባላል እና ብዙ ለፋል ሆነም ሚስቱ ይሄን አየችና አካባቢ ላይ ነበሩ ሌላ ስኬታማ አሳጥማጆች አሉ እና እነሱ ሚስቶቻቸው ጋር ሄዳ እንዴት ነው ይሉ አሳም ይዙት ባሎቻቸው የኔ ባል ይሄዳል ባዶጁ ነው የሚመጣው ያ አንድ አሳ ይዞ ነው የሚመጣው ስትላቸው አሳዎች ሙዚቃ ይወዳሉ እና በሱ ሙዚቃ ነው የሚጠሯቸው ብሎ ይነግሯታል ለዚህ ከዛ ለባሏ ትሄድና ያንተ ኳሳማት ይዘው ሙዚቃ ስለማችል ነው እንጃ አንቺ ካልሽኝማ ሴት የላከው ነው እንዶ ዋሽንት ተማረ ዋሽንት በቃ ማስረቅረቅ ጀመረ ከዛ ዋሽንቱን ይዞ በጠዋት ተላማምዷል እንግዲህ አዲስ ኦፕን ማይንድ ነው አይደል ሰውዬው ታምሯል ህልሙን ለማሳካት ነው አልሙ አሳዎች ማያዝ ነው ብዙ አሳዎች ሄደ በጠዋት ዋሽንግተን ይዞ ተጫወተላቸው አሳዎቹ ደነሱ ተዝናኑ ተደሰቱ ከዛ ማታ ቤት ሲገባ ሚስቱ ስታይ ምንም አሳ ሳይዝ ነው የመጣው ለምን ይመስላችሁ መረቡን አልዘረጋም መረቡን አልዘረጋም ስለዚህ ህልም አለ ኦፕን ማይንድድ ሆናችሁ ቀዳውጣችሁ ይሄ ነው አላችሁ ተግባር ያስፈልጋል እሺ ህልም የሚታየው በእንቅልፍ ሳይሆን በስራ ነው ሜዲቴሽን ታይም ላይ ነን ያለነው ሪላክስ አርጋችሁ ቁጭ በሉ ሙሉ ወይታችሁን ወንበራችሁን ወንበራችሁ ላይ ስጡት አንድ እጃችሁ እዚህ ጋር አርጉ አንድ እጃችሁ እዚህ ጋር ሲምፕል ስትረስ ማኔጅመንት ነው ኦኬ አየር መውሰድ ደረታችሁ ይጣላል መያዝ ከዛ ኦኬ መያዝ ማስወጣት ሶስተኛ አየር መውሰድ መያዝ አንዳንዱ ጨንቆታል ማስወጣት ሶ ናው እጃችሁን ታፋችሁ ላይ መልሱ አይኖቻችሁን ከደን አድርጉልኝ እሺ ለአንዳንድ በተለይ መጀመሪያ ምስር ሰዎች ሊከብዳችሁ ይችላል ኢትስ ኖርማል በመሃል አይን መክፈት ምናምን ደግማችሁ መክደን ነው እሺ ሶ ብሪዝ ዊዝ ዩር ኖዝ ባፍንጫችሁ መተንፈስ ቀጥሉ አየር ማለት ፈጣሪ በነጻ የሰጠን ትልቁ ስጦታ ነው ስለዚህ ፎከስ መታረጉት አሁን ምናችሁ ላይ ነው ማለት ነው ትንፋሳችሁ ላይ ነው ትንፋሻችሁ ላይ የታካባቢ አፍንጫችሁ አካባቢ አየር ቀስ ይያለ ሲገባ ውስጣችሁን ሲሞላ ዘን ስሎሊ ሲወጣ so now and sel አየር ታስገባላችሁ አፍንጫ ሁለት sel you hold ትይዙታላችሁ አየሩን ሶስት ስል ማስወጣት ነው በርጋታሽ ምንም መጨነቅ አያስፈልገው ናው አን ታየር መውሰድ ለት መያዝ መያዝ ሶስት ስሎሊ ማስወጣት አንድ ሶሆልድ መያዝ ስሎሊ ማስወጣት አን ታየር መውሰድ የስቶድት ከሻቹ ከፍ ሊል ይችላል ኖርማል ነው ቀስ ብላችሁ ማስወጣት ከሻቹ ዝቅ ይበል አንድ
All your focus አፍንጫቸው አካባቢ ቀጥሉ መያዝ ማስወጣት ጣም slowly አየር መውሰድ መያዝ ማስወጣት አሁን በራሳቸው አተነፋፈስ ምንም ሳትጨነቁ ሌላ ጊዜ እንደምትተነፍሱት ባፍንጫችሁ መተንፈስ ቀጥሉ አይኖቻችሁ እንደተከደኑ ይቆዩ እንደንቅልፍ ጭፍን ማረክ ሳይሆን ረጋብላችሁ አይኖቻችሁን ከደነነው ሰውነታችሁ በሙሉ ሪላክስ ያደርግ የሰውነታችሁ ክብደት በሙሉ ወንበር ስጦት እናንተ ላይ ምንም አይነት ስትረስ ምንም አይነት ውጥረት እንዳይኖር አይን የሚጨፈነው ለፎከስ ነው ሌላ ነገር አይደለም So focus on your breathing. Focus on your breathing. So አሁን አይኖቻችሁን ጨፍናችኋል የተነፈሳችሁ ነው የማአት ሐሳቦች ይመጣሉ ጥርጣሬዎች አይኔ ልክፈት የሚል ጉትጎታ ይመጣል ጭንቀት ቤተጂ ምንድነው መሰራው ቀን የሰራችሁት ብዙ ነገር ሊመጣ ይችላል ከነሱ ጋር ይሄን ሐሳብ መምረጥ ይሄን ነገር ላደርግ የሚባል ነገር የለም Just focus on your breathing. እሺ ሐሳቦቹ ጋር አትሟገቱ አትታገሉ ሰዎችን ሲያልፉ ያቸው ታዘቧቸው አስተውሏቸው እናንተ ፎከሳችሁ ብሪዚንጋችሁ ላይ ሆን ሰውነታችሁ በጣም የተዝናና ነው ጥንቻችሁ በጣም የተላቀቀ ነው ትከሻችሁ አካባቢ ተያዘ ነገር ካለ ለቀቅ ትከሻችሁን ጣል ማሽራታችሁ ከላይ እስከታች ሰውነታችሁ ጥንቻችሁ በሙሉ ሪላክስ አድርጓል አሁን ቅድም ያያችኋት ሳጥን ውስጥ ለወስዳችሁ ነው ፋይናሊናችሁ ያቺን ሳጥን ሳሏት ሳውስት እንዳላችሁ አስቡ በግራም በቀኝም ከላይም ከታችም ታሸገ ሳጥን ውስጥ ናችሁ እዛ ሳጥን ውስጥ እናንተ ፍርሃት ጭንቀት ድብርት ብዙ ደስ የማይሉ ስሜቶች አሉ እንደምንም እየተነፈሳችሁ እዛ ሳጥን ውስጥ ራሳችሁን ሳሉት ተንፍሶ ጭልም ያለ ነው ትንሽ ጭንቅ የሚል ነው አሁን ከላይ ያለውን ጣራ ሌላኛውን የሳጥን ክፍል በህልም በራእይ በእምነት ስብር አረጋችሁት አሁን ብርሃን እየገባ ነው ከላይ ከላይ ብርሃን እየገባ ነው አንዳንዶቻችሁ ፈገግ እያላችሁ ነው ደስ የሚል ብርሃን እየገባ ነው ከብርሃኑ ጋር አብሮ አንድ ረጅም መሰላል ገብቷል ከዚህ ሳጥን የምትወጡበት መሰላል ቀስ ብላችሁ ቀኝ እጃችሁን አንዱ ሳጥን ላይ አድርጉ ከዛ መሰላሉን ያዙ ወደ ላይ መውጣት ጀምሩ መሰላሉ ቀጥ ብሎ ወደ ሰማይ ተዘረጋ መሰላል ነው ጠንካራ ነው ምንም አይነቃነቅ መሰላል ነው ፈጣሪ ላከላችሁ መሰላል ነው ወደ ላይ መውጣት ቀጥሉ ከዛ ጭለማ ቦክስ ከዛ ጭለማ ሳጥን እየወጣችሁ ፍርሃት ጭንቀት ጥርጣሬ ወደ ታች እየረገፈ እናንተ ወደ ላይ ወደ ብርሃኑ እየወጣችሁ ነው ለአንዳንድ ሰው ከባድ ሊሆን ይችላል እየተነፈሳችሁ መውጣት ቀጥሉ አሁን ከመሰላሉ ጫፍ መጨረሻ ላይ እየደረሳችሁ ነው ጫፍ ላይ ደረሳችሁ ነው እንደምንም ኩል ለመድረስ ሞክሩ ኩል ለመድረስ ሞክሩ ትግላለው ብዙ ነገር ግራችሁ ሊዚ ሞክራል እናንተ ግን ውጡ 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 ጫፍ ላይ ደርሳችኋል ሰገነት ላይ በጣም ያምር ሰፊ ሰገነት ማማው ላይ ደርሳችኋል ናው እዛ ላይ ወጣችሁ ቆሙ ቀጥ ብላችሁ ቀጥላችሁ የሚያምር ሰገነት ላይ ቆማችኋል ከፊታችሁ በጣም ትልቅ መስታወት አለ በጣም ትልቅ ቆንጆ ንጹህ መስታወት አለ ከፊታችሁ መስታወቱ ውስጥ ራሳችሁን እዩት የራሳችሁ መንትያ የራሳችሁን አምሳያ ተምሳሌት መስታወቱ ውስጥ የለበሳችሁትን ልብስ እዩት አቋቋማችሁን እዩት ጸጉራችሁን ሁሉን ነገር መስታወት ውስጥ እዩት የሚያምር መልካችሁን እዩት ከዛ ጭለማ የተላቀቀ ፈገግ ትንሽ የፈገግታ ከንፈራችሁ ላይ ብትኖር ጥሩ ነው ናው እዛ መስታወት ውስጥ ለምታዩት የእናንተ መንትያን እኔ የምለውን ነው ደገማችሁ የምትነግሩት ለራሳችሁ ማለት ነው
እኔ እችላለሁ እችላለሁ መተንፈስ በየመሃሉ አትርሶ አሁንም መስታወት ስላለው ለእናንተ አምሳያ ንገሩት ፈተናዎቼ ያሻሽሉኛል ያሳድጉኛል ይለውጡኛል እንጂ አይጥሉኝም ተንፍሱ ቀኝጃችሁን ልክ እንደ ቡጥ ይጨብጡ ኦኬ እኔ እኔ ድንቅ ነኝ ድንቅ ነኝ ስኬት ስኬት ሰላም ፍቅር የኔ ነው የኔ ነው ፈተናዎቼ ፈተናዎቼ ድክመቶቼ ጉድለቶቼ በሙሉ ፈጣሪ በሚሰጠኝ ልዩ ኃይል ይሸነፋሉ ከጅጋ ይሸነፋሉ ከጅጋ ይሸነፋሉ አሸናፊ ነኝ አሸናፊ ነኝ አሸናፊ ነኝ ታንክ ዩ ጃጁ መልሶ መተንፈስ ቀጥሎ ስታቱስ ያለውን በጣም ስኬታማ ሰላማዊ የሆነ እናንተም ስለዩት ደስ ይላል ለዚህ ሁሉ ነገር ፈጣሪያችሁን አመስግኑ ወስጣችሁ አመስግኑት ለዚህ ሰላም ለዚህ ጸጋ ለዚህ ውቀት ለዚህ ማስተዋል ለመጨረስ አንድ ስላየር እንወስዳለን አንድ ሁለት መያዝ ሶስት ማስወጣት አንድ አየር መውሰድ ሁለት መያዝ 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 ማስወጣት ሶስት የመጨረሻ አንድ ሁለት መያዝ አሁን ሶስት ስል አየር ያስወጣችሁ አይናችሁን ትከፍታላችሁ እሺ ቀስ ብላችሁ ቀስ ብላችሁ ሁላችሁም ንቁ አንዳንዶቻችሁ ገና ናችሁ ቀስ ብላችሁ አይኖቻችሁን ዙሪያችሁን አስተውሉ ዙሪያችሁን አስተውሉ ከመሰላል እንዳትወድቁብኝ እስካሁን አንዴ ለራሳችሁ ሞቅ ያለ ጭብጫ አሁን የሰራችሁት በጣም ብሪፍ የሆነ አፈርሜሽን ሜዲቴሽን ይባላል እንግዲህ እንደ አርሞሞ ትሬኒንግ ሴንተር መስራች አንዱ ትልቅ አድቮኬት ምናረገው ስራ ሜዲቴሽን ነው ሜዲቴሽን ልዩ ተአምር አይደለም እሺ Don't think meditation as a religion, you know, life way, Meditation is skill. Look, nda mazammer, cycle nda mandat. Mananyom nga nda mansaro, nda mazaf, nda mambam malat. Again, skill, hulle. Lakfatam linda kamun chilalan. Lalamatam linda kamun chilalan ada. Lasitam yuzaf nilu. Allo. ለፈጣሪ ያመሰግኑ የሚዘምሩ ይሉ the same scale okay so meditation skill which I'm saying on day to day human behavior no most of you ሳታቆት በህይወታችሁ ብዙ ጊዜ meditate አርጋችኋል ሳታቆት እኔ እናቶች ማየት ደስ ይለኛል what is it በጣም meditative state ውስጥ ነው የሚሰሩት ለዛ ነው የሚጣፍጠው አንቺ ለምሳሌ ልክ እንደናተሽ እሷ የተጠቀመችው ተጠቅመሽ በሰሪ እሷ አይጣፍጣል እንግርሽ she put her focus in it like that's meditative state ስንጸልይ መጽሐፍ ስናነብ meditative state ስንሆናለን አንዳንድ ሰዎች with lack of knowledge እንደሚያሉት አይደለም i understand where the point where they are coming from can እውነት ለመናገር እንደ ሪሊጅን ሜዲቴሽንን ጥቅም የሚናገር መጽሐፍ የለም just read አርሞ መጽሐፍንም ስታነቡ ብዙ ነገር ታገኛላችሁ ለሜዲቴሽን so meditation life way ነው ለክፉም ለመጥፎም ልንጠቀሙ እንችላለን ለጥሩም ልንጠቀሙ እንችላለን specifically በኔ ፊልድ ደግሞ በሳይንሱ one of the best therapeutic method ነው meditation meditation በጣም ብዙ ሰዎችን ያገዛል ዓለም አቀፍ ደረጃ ስፔሻሊቲ ደረጃ የተሰጠ ነው ቴራፒ ታዘዛል ልክ እንደ ኪኒ ማለት ነው so meditation ሲባል የሆነ ቀይ ልብስ የለበሰ ቻይና ታስቡሽ
እነቴን ነው ለምን እነሱ እንደምናስብ ታቃላችሁ እነሱ ጥቅሙ ገብቷቸው they made their culture ግን unfortunately መጀመሪያ ኢትዮጵያን ካልቸር ነበር ሜዲቴሽን ኛጋስተመጡ በደም ዲቴይሉን ተማራላችሁ ሜዲቴሽን ከዚህ ነው ሄዶ I don't want to go to the details ግን ሂንዱይዝም ነው መሰረቱ እና ሂንዱ ራሱ they were Ethiopians go and check black ነበሩ East Africa ሄዱ ነበሩ ግን ኢትዮጵያ ሁሉም የኛ ነው ማለት ተወዳላችሁ ስለሚባል ይቀራል አንናገር ሰው ህልምን ሪያሊቲ ለማድረግ we need to repeat it ዳዊት መድገም ያስፈልገው ለዚህ ድግግሞሽ ያስፈልጋል ለሚባለው ማለት so ያን ለማድረግ ለትኩረትና ለአጽሞት ህልምን ሪያሊቲ ለማድረግ the best method meditation the best proven way ብዙ ሰዎች ስራ ላይ ትኩረት ማድረግ አልችልም ህልሜን እንደዚህ ጽፋለሁ ከዛ በኋላ ደግሞ እንደዚህ ዲስትራክትድ ሆናለሁ እጀምርና የሆነ ቀን ሶስት ቀን ከሰራው በኋላ የሆነ ደንትን ይመለሳል because you don't have alignment እንላለን self centered የሆነ alignment ስለሌላችሁ ነው so ያለም develop ለማድረግ one of the skills meditation so በእኛ center ሰባት meditation types ነው ማርጣንም እናስተምሮ some of the teachers are here ቴክኒኮችን ለሪላክሴሽን ስትረስ ለሚበዛበት ሰው ለማይንድፉልነስ ፎከስ ማድረግ ለማይችል ሰው አፈርሜሽን እንደዚህ ህልም ራይ ላለው ሰው ቪዥዋላይዝ እንዲያደርግ ጎል ያስቀመጠ ሰው ትራንስደንታል ስፔሻሊ ትራውማቲክ ሜሞሪ የልጅነት እንትን ላለው ሰው እያለን ሰባት አይነት ቴክኒኮችን እና ላቭ ኤንድ ፒስ ደግሞ እንሰራለን ለሰው ምንጸልያለን ለሀገር የፒስ ስምምነቱ ከመፈረሙ በፊት ስንጸልይ ነበረ እንጦጦ ላይ የሰላም meditation we're creating energy kedem dr elias min yale nebere mezaf rasu phd no yale nebere adala selezi nya demo david dreamson betam buzu fetanawoch alfo no ze yederesawna buzu fetanawoch silallefe hiwet phd setwallech bilen dr no minelo ahun demo lela mezaf rasu phd no seletabale lela hulet phd selezi bakach boke male bitaba dr david dreamson wede medregamse yes ዛሬ በጣም ነው ደስ ያለኝ ዶክተር ኤልያስ ረጋ ብሎ ነው የሚያወራውና ሁሉ የሚያወራው ነገር በደንብ የሚጠጣ ነው ለክ እንደኔ ጥበብ እየጠጣ የነበረ ሰው አንድ ያመስግንልኝ yes አርምሞ ለመጀመሪያ ነው ዛሬ አርምሞ የሚለው ቃል መጣገንበት ያለው ሰምቼው አቃለሁ ከዚህ በኋላ እናስተካክላለን አርምሞ ኢዝ ኢኳልስ ሜዲቴሽን ሞር ኦር ለስ ያ ምን ልነታቸው አርምሞ ዝምታ ነው ላይክ ሜዲቴሽን አንዱ ትልቁ ፓርት ዝም ማለት ነው ብዙ ማውራት ማቆምና ከዛ ራስን ማየት ነውና ከዛ አብሮት ምን ይመጣል ተመስጦና ጥሞና ይመጣል ኮንተምፕሌሽን ሶ ዘ ሆል ቲንግ ሜዲቴሽን ይባላል ማለት ነው ላይ በእንግሊዘኛው ግን ራፍሊ ስንተረጉመው አርምሞም ጥሞናም ተመስጦም ሜዲቴሽን ነው ኮንተምፕሌሽን ዲርብ ዛሬ እጅግ በጣም ከወደድኳቸው መጨረሻም ድጋሜ መጥቀሰም ፈልገው አእምሯችን ጸጥ ስናደርገው ጥበቡ ይመጣል ስለዚህ ሜዲቴሽኑ ሁሉ ነገሩ ማለት ነው የከበበን ኪዩብ አለ ብሎናል የከበበን ሳጥን አለ ያ ሳጥን የብረት ሳጥን አይደለም ያ ሐሳባችን የፓራዳይማችን ራሳችን የፈጠር ነው ያ ሐሳቦች ነውና ጸጥ ስንል ራሱ መፍረስ ይጀምራል ስለዚህ ሁሌም ጸጥ እንበል ረጋ እንበል ውስጣችን እናሳርፈው የተዋከብክ ነገሮች ከመታሰካ ረጋ ስትል ነገሮች ራሳቸው መፍጠን መምጣት መራመድ ይጀምራሉ ለዶክተር ኤልያስ እኔ መጻፍ ስሰጠው እሱ መጻፍ ይስደኛል ስለዚህ የመረጋጋት ስነ ስርዓቱ ባካቹ አጅብለ thank you yes yes thank you ስለዚህ የመጻፍ አንብበይ አርምሞ ምን ማለት መሆኑ ወሩን ጠብቁ አርምሞ ሊሆን ነው ቤት እኔ ድንቅ ነኝ እኛ ድንቅ ነን አንተ ድንቅ ነህ አንቺ ድንቅ ነሽ ትልቅ ህልም አለኝ ህልሜ ይቻላል ምስጢሩ ከመረዳቴ በፊት በራሴ ሳጥን ውስጥ ገብቼ ውጪ የምፈልገው ሀብት ሰው በረከት
ቢኖር እኮ አይታኝም ነበር አሁን ረጋ ብያለሁ ወደ ራሴ ተመልሻለሁ ሳጥኑን አፍርሻለሁ በተደጋጋሚ ያፈረስኩ ነው በዚህ መንገድ እየበራልኝ እየተገለጸልኝ ህይወቴ ብቻ ሳይሆን ቤተሰቤ ኢትዮጵያ አፍሪካ ዓለምን እየቀየርኩ ነው አብረን አንድ ብር አንድ ዶላር እኩል በማድረግ የሚገርም የሰላም የፍቅር የመትረፍረፍ ታሪክ እየሰራን ነው